ሰላም ሰላም፣ እንዴት ናችሁልኝ? ወደ ቻናሌ ቤተሰቦች ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ያው ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ በቤት ውስጥ የሚዘጋጅ ለኬክ የሚሆን ክሬም አዘገጃጀት ይዤ መጥቻለሁኝ። በቀላል መንገድ በሁለት ነገር ብቻ የተዘጋጀ ነው፣ ትወዱታላችሁ። ያው በተመልካቾችም ጠይቀው የነበረ ቀደም ያለ ኬክ አሰራር ላይ አገር ቤት ያለን እንደ ልብ ክሬም አናገኝም እና ቤት ውስጥ እንዴት አድርገን መስራት እንዳለብን አሳይኝ ብለውኝ በጠየቁኝ መሰረት ይዤ መጥቻለሁኝ። እንደምትወዱት ተስፋ አለኝ። ያው ወደ አሰራሩ እንሄዳለን። ያው እዚህ ጋር ወደ አሰራሩ ስንሄድ ሁለት እንቁላል አለኝ። በሁለት እንቁላል ነው የምጠቀመው። ነጩን ቢጫውን አውጥቼ በነጩ ብቻ ነው የምጠቀመው። ነው ይሄ ቢጫውን እናወጣዋለን። እና እዚህ ጋር እኔ ክሬሙ አነስ ያለ ነው፣ ያው ለኬክ ቢሆን ያንሳል። ስለዚህ ያው ወይ በጣም አነስ ያለ ኬክ መሆን አለበት። እኔ ለካፕ ኬክ ስለሆነ ያዘጋጀሁትኝ፣ ያው ለኬክ ሲሆን ግን መጨመር ይኖርብናል፣ መጠኑን ማለት ነው። የዚህ ንጥፍም ካረጋችሁ ቆንጆ ትልቅ የኬክ እንትን ይሰራላችኋል ማለት ነው፣ ክሬም ይሰራላችኋል። እንዳያችሁት ይኸው ቢጫውን አውጥቼ ነጩን ብቻ ነው የምንጠቀመው። ከዛ እዚህ ጋር የተፈጨ ወይ ደግሞ ደቃቅ ስኳር ግማሽ ኩባያ አለኝ። ትንሽዬ ጨው፣ በጣም ትንጥ ነው፣ እያያችኋትን ነው የምጨምረው። የጨመርኩት እሱን እንጨምራለን ለጣዕሙ። ከዛ እናማስለዋለን። ከዛ የሎሚ ጭማቂ ግማሽ የሻይ ማንኪያ ጨምቀን እናደርጋለን። እንደዚህ አድርገን እናማስለዋለን። ይህን ይመስላል። ከዛ ጋዝ ላይ እዚህ ጋር ውሃ እናንተ ከትክና ጋዙን እና አሁን አጠፋዋለሁ፣ ቀንሰዋለሁ። እዚህ ጋር ስቲም ማድረጊያ ድስት አለኝ እና ድስት ለሌላችሁ ያው ከላይ ሌላ ድስት ወይ መደረብ ስስ ድስት ወይ ደግሞ ከስር ውሃውን አነስ ያለ እቃ ካረጋችሁበት አነስ ያለ ድስት ከላይ ከፍ ባለ እቃ አርጋችሁ ማስቀመጥ እና በስቲሙ ብቻ ያው እንዲበስል ነው እና ያው ስቲሙ ወደ ላይ እንዳይመጣ ውሃው እንዳይደርስ ከፍ ያለ ነገር ቢሆን አሪፍ ነው። ይኸው እንደዚህ ካደረግን በኋላ ለሁለት ደቂቃ ነው ጋዙን እንዳልኳችሁ መጨረሻ ላይ ቀንሼዋለሁ። ከተንተከተከ ውሃው መንተክተኩ ከእርግጠኛ ኮንኩ በኋላ ነው ያረኩት ማለት ነው። ከዛ ለሁለት ደቂቃ ያህል እናቆየዋለን ማለት ነው እዚህ ሰዓት ላይ እና ከሁለት ደቂቃ በላይ መሆን የለበትም። ያው መንተክተክም የለበትም። በዚህ መንገድ እንደዚህ እናውጠዋለን። ከዛ እንዲቀዘቅዝ ውጭ ላይ ትቸው የተወሰነ ደቂቃ ደግሞ 10 15 ደቂቃ የሚሆን ፍሪጅ ውስጥ አስቀምጨዋለሁ ትንሽ ቀዝቀዝ ይበል ብዬ ማለት ነው። ከዛ እንመታዋለን። ያው ማሽኑን እዚህ ጋር አንድ ቁጥር ላይ ነው ያረኩት። መጀመሪያ ቀነስ ያለ ቁጥር ላይ አድርገን ከዛ እየጨመረ መሄድ ነው። ለ10 ደቂቃ ያህል ነው የመታሁት በዚህ ማለት ነው። ለ9 ለ10 ደቂቃ ያው እንደ ማሽናችሁም አንዳንዴ እንደመሰራውም ከዛም ቀደም ብሎ ሊሰራ ይችላል፣ ክሬም ሊሆን ይችላል ማለት ነው። ቫኒላ እዚህ ጋር ግማሽ የሻይ ማንኪያ ጨምሬያለሁኝ እና የእንቁላሉ ምንም አይነት ቴስት እንዳይኖረው ያደርገዋል። በጣም ቆንጆ ነው። ቤት ውስጥ ክሬም እንደ ልብ ለማታገኙ በጣም ትልቅ አማራጭ ነው እና ያው እንደ ሞሪንጋ ነው የሚባለው፣ እንደዛ የዛ ክሬም ነው፣ እንደዛ አይነት ክሬም ነው እና የሞሪንጋ ክሬም ነው የሚሉት ኢጣሊም ወይ ስዊድንሽ ምናምን ሲሰሩት ማለት ነው። እና ይህን እንደዚህ እንመታዋለን። እንዳልኳቸው አንድ ቁጥር ላይ ለ3 ደቂቃ ምናምን መምታት ጀምሬ ወደ ክሬም ሊሄድ ሲል 2 ቁጥር 3 ቁጥር እያልኩኝ እየጨመርኩኝ ይሄዳለው። ማሽኑ የዚህ የሌላችሁ በእጅ መምቻ ከሆነ 20 ደቂቃ 30 ደቂቃ ይቆያል። በጣም ያደክማል። ያው ክሬም ረዥም ሰዓት ይፈልጋል ሊመታ ማለት ነው። ያው ወዲያው እንትን አይልም እና ይኸው እንደዚህ እየተዘጋጀ ነው።
ያው ክሬሙ ራሱ ክሬም እየሆነ ሲመጣ ያው እዚህ ላይ እንደዚህ መስሪያው ላይ አይላቀቅም፣ ግን አሁንም ይቀረዋል። ትንሽ ከታች የተወሰነ ይቀረዋል። እዚህ ጋር ሊወርድ ያስበዋል እና እሱ እስኪቆም ድረስ በደንብ እመተዋለሁ። አሁንም የተወሰነ እንዳልኳችሁ 10 ደቂቃ ነው የቆየው። እንደዚህ ያው ይሄ እዚህ ላይ ያልያዘው ከስር ትንሽ ስለሆነ ነው። ክሬሙ እና እቃው ላይ በደንብ ላልይዘው እና ግን እንደዚህ አንድ እቃው ላይ ካነሳችሁት በኋላ በደንብ ይኸው አልወርድም ይላል። እንደዚህ በጣም በትግል ነው እና የዛኔ በጣም ቆንጆ ሆኖ ደርሷል ማለት ነው። ይበቃዋል እና ከላይም እዚህ ጋር አሁን እዚህ ጋር ስናቀሳቅሰው ምንም አይነት የመውረድ ምናምን ነገር ከሌለው ቆንጆ ነው ማለት ነው። አሁን እዚህ ጋር እንደምታዩት ይኸው እንዲገለብጠዋለው ምንም እዛው ሆኗል ማለት ነው። እዛው ጥብቅ ብሏል። እንደዛ ሲሆን ቆንጆ ክሬም ይሆናል ማለት ነው። እዚህ እቃም ላይ እንደዚህ አውጥታችሁ መሞከር፣ ከዛ በድስት እናደርገዋለን። በድስት አልኩ ይቅርታ፣ በዲዛይን በማውጣበት ወረቀት ላስቲክ እናደርገዋለን። ላስቲኩን ከዚህ በፊት የተጠቀምኩት ስለሆነ ነው ያው እንጂ ከመጀመሪያ ክሬሙን ካደረግን በኋላ ነው ምን መቁረጥ ያለብን እንትን እንዳይለን እንዳይወጣ ማለት ነው። በዚህ መንገድ እንደዚህ ይኸው ብርጭቆ ውስጥ አድርጌ ላስቲኩን እንደዚህ እናስቀምጠዋለን። ያው ምንም እንዳይቀር አድርጌ ነው እንትን ያልኩት። በዚህ መልኩ እንደዚህ አድርጌ ፍሪጅ ውስጥ አሁንም የተወሰነ ደቂቃ አስቀምጥ። ቆንጆ ይሆናል ሲቀመጥ እና አንድ 10 ደቂቃ 15 ደቂቃ ነው ያቆየሁት። ከዛ በኋላ ያው በዚህ መንገድ እንደዚህ ያዘጋጀሁት ካፕኬክ አለ፣ ቤት ውስጥ ያዘጋጀሁት ካፕኬክ ነው። እሱን ላይ ለጊዜው ያዘጋጀሁት ይህንን ነው፣ እሱ ላይ እናደርገዋለን። ይህን ይመስላል። ያው ከወደዳችሁት ላይክ ማድረግ እንዳትረሱ። እንዲሁም ደግሞ አዲስ የሆናችሁ ለቻናሌ ቤተሰብ አዲስ የሆናችሁ ስራዬን ከወደዳችሁ ሰብስክራይብ በማድረግ የደውሏን ምልክት በመጫን በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። ስለምትሰጡኝ ድጋፍ አስተያየት አመሰግናለሁ በጣም። ይኸው በዚህ መልኩ እንደዚህ አድርጌ አዘጋጅቼዋለሁኝ እና ከላይ ስፕሪንክል አለኝ እሱን አደርጋለሁ እና ያው በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ስለተከታተላችሁኝ አመሰግናለሁ። ባይ ባይ።